እሳቸው ደግሞ አቶ አለን ታደሰ ከኢዴፓ የስራ አስፈጻሚ ኮሚቴና የፓርቲው ሰባተኛ ተክላላ ጉባኤ አዘጋጅ ኮሚቴ የተሰጠ የጋራ መግለጫ። ፓርቲያችን ኢዴፓ ከጥቅምት 2009 ዓ.ም ተመረጠ ጀምሮ በኢትዮጵያ ብሔራዊ ምርጫ ቦርድ ህገወጥ ጣልቃ ገብነት ምክንያት ከፍተኛ የህልውና ፈተና ላይ እንደነበር ይታወቃል። ፓርቲያችን ቀደም ሲል በምርጫ ቦርድ በኩል እየተፈጸመበት ስለነበረው ያፍራሽነት ድርጊት ቀደም ሲል ለቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከአንድ አመት ወዲህ ደግሞ ለጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ አቤቱታ ባቀርብም እስከ ቅርብ ጊዜ ድረስ ችግሩ ያላግባብ ሳይፈታ በመቀጠሉ ፓርቲያችን ከሀገሪቱ የፖለቲካ ሂደት ያላግባብ ተገልሎ ቆይቷል። ስለ ለውጥና የፖለቲካ ምህዳር መስፋት በሰፊው እየተነገረ ባለበት በዚህ ወቅት በሰላማዊ ስልቱና ምክንያታዊ አስተሳሰቡ የሚታወቀው ኢዴፓ ከኢትዮጵያ ፖለቲካ መድረክ ለዚህ ያህል ጊዜ ተገልሎ እንዲቆይ መደረጉ ግራ አጋቢ እንቆቅልሽ ቢሆንም ሰኔ 18 ቀን 2011 ዓ.ም ተመረጠ ከምርጫ ቦርድ በተጻፈ ደብዳቤ መሰረት የፖለቲካ ትግሉን ለመቀጠል የሚያስችል መፍትሄ አግኝቷል። መፍትሄው እኛ ልንረዳው ባልቻልን ምክንያት ያላግባብ ለረጅም ጊዜ የዘገየ ቢሆንም የመፍትሄ እንዲገኝ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የኢትዮጵያ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ላደረጉልን ትብብር በዚህ አጋጣሚ ምስጋናችንን ለማቅረብ እንወዳለን። በአጠቃላይም በዚህ ህልውና ፈተና ውስጥ በነበርንበት የሶስት ዓመት ጊዜ ከጎናችን ሳትለዩ ሁለንተናዊ ድጋፍ ላደረጋችሁልን የኢዴፓ አባላትና ደጋፊዎች በሙሉ ልባዊ ምስጋናችንን እናቀርባለን። አንድ የኢዴፓ ብሔራዊ ምክር ቤት ምንም አይነት እገዳ እንደሌለበትና ስራውን መቀጠል እንደሚችል በኢትዮጵያ የምርጫ ቦርድ ከተገለጸለት በኋላ ልዩና አስቸኳይ ስብሰባ አካሂዶ የሚከተሉትን ውሳኔዎች አስተላልፏል። 1.1 በፓርቲው መተዳደሪያ ደንብ መሰረት ከፓርቲው መልቀቂያ ሳይወስዱ የሌላ ፓርቲ አባል መሆናቸው በታወቀ የፓርቲው የስራ አስፈጻሚ ኮሚቴ አባላት ምትክ የማሟያ ምርጫ አካሂዷል። በዚህም መሰረት አቶ አዳነ ታደሰ የፓርቲው ፕሬዝዳንት፣ ወይዘሪት ጽጌ ጥበቡን ምክትል ፕሬዝዳንት አድርጎ መርጦ ይህንን ውሳኔውን ለብሔራዊ ምርጫ ቦርድ አሳውቋል። 1.2 ፓርቲው ባለፉት 3 ዓመታት ከገጠመው የህልውና ፈተና በፍጥነት አገግሞ በሀገሪቱ ፖለቲካ ተገቢ ሚና መጫወት እንዲችል በጥቂት ወራት ውስጥ ሰባተኛው የኢዴፓ ጠቅላላ ጉባኤ እንዲጠራ ወስኗል። ይህንን ጉባኤ በፍጥነትና በጥራት ማዘጋጀት እንዲቻልም አቶ ልደቱ አያሌውን፣ አቶ ሄኖክ ሄደቶን፣ አቶ ተስፋዬ መንበሩን፣ አቶ ግዛቸው አንድማውንና አቶ አንዳርጋቸው አንዱዓለምን በጉባኤ አዘጋጅ ኮሚቴ አባልነት መርጧል። 2 ከብሔራዊ ምክር ቤቱ አስቸኳይ ስብሰባ በኋላ የስራ አስፈጻሚ ኮሚቴው በተደጋጋሚ ስብሰባዎችን በማዘጋጀት የተለያዩ ውሳኔዎችን አሳልፏል። ከተወሰኑት ውሳኔዎች ውስጥ የሚከተሉት ዋና ዋናዎቹ ናቸው። 2.1 ከኢዴፓ ፈንግጠው የወጡ 4 ግለሰቦች በምርጫ ቦርድ ፍጹም ህገወጥ የሆነ ትብብር የፓርቲውን ጽህፈት ቤቶች በባንክ የተቀመጠ ገንዘብ መዛግብትና ማህተም ያላግባብ በህገ ወጥ መንገድ እንዲረከቡ መደረጉን ቀደም ሲል መግለጻችን ይታወሳል። እነዚህ 4 ግለሰቦች ኢዴፓ ከግንቦት 7 ጋር እንዲዋሃድ የኢዴፓ ጠቅላላ ጉባኤ ተሰብስቦ እንደወሰነ አድርገው የሐሰት መረጃ በማቅረብ ከላይ የዘረዘርናቸውን የፓርቲውን ንብረቶች በፓርቲዎች ውህደት ሳይሆን በግለሰቦች ስብስብ ለተቋቋመው ኢዜማ አስረክበዋል። ኢዜማም ያለምንም ህጋዊ መሰረት እነዚህን የኢዴፓ ንብረቶች እየተጠቀመባቸው ይገኛል። በዚህ ምክንያት ፓርቲያችን የዕለት ተዕለት ስራውን በአግባቡ ለማከናወን ስለተቸገረ በኢዜማ ላይ ክስ መስርቶ ንብረቶቹን ለማስመለስ ወስኗል። ነገር ግን ኢዜማ በእርግጥም እንደ ስሙ ለህግና ለፍትህ የቆመ ፓርቲ ከሆነ 4ቱ ግለሰቦች የፈጸሙት ድርጊት የማጭበርበር ወንጀል መሆኑን ተገንዝቦ ንብረቶቹን ለኢዴፓ እንዲያስረክብ አስቀድሞ ጥያቄ እንዲቀርብለት ተወስኗል። 2.2 ስራ አስፈጻሚ ኮሚቴው የሀገራችንን ወቅታዊ ሁኔታ በጥልቀት በመመርመር አጠቃላይ አቅጣጫ ለማስቀመጥ ሞክሯል። ይኸውም ከኢህአዴግ የጥልቅ ተሃድሶ እንቅስቃሴና ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ ከፍተኛ የለውጥ ስሜትና ተነሳሽነት በሀገራችን ተፈጥሮ የነበረ ቢሆንም በሂደት ግን የለውጥ አመራሩ እየሰራቸው ባሉ ስህተቶችና ሳይሰራቸው በቀሩ መሰረታዊ ጉዳዮች ምክንያት የለውጥ ሂደቱ በከፍተኛ ፍጥነት የመክሸፍ አደጋ ውስጥ እየገባ መምጣቱን ተገንዝቧል። በሀገራችን በተፈጠረው ከፍተኛ የአመራር ድክመት፣ በጽንፈኝነትና በተካረረ የብሔር ፖለቲካ ምክንያት ኢትዮጵያና ኢትዮጵያዊነት በአሁኑ ወቅት ከፍተኛ አደጋ ውስጥ እንደሆኑ
ስራስ ፍጻሜው ተገንዝቧል። አገርንና ህዝብን ከዚህ አደጋ ለመታደግ እንዲቻል ኢዴፓ ለህዝብ ኩልነትና ለሀገር አንድነት የሚያደርገውን ትግል ከመቼውም ጊዜ በላይ አጠናክሮ መቀጠል የሚገባው ወቅት ላይ መሆኑን ተገንዝቦ በሰባተኛ ድርጅታዊ ጠቅላላ ጉባኤው በሁለንተናዊ መልኩ ተጠናክሮ የሚወጣበትን ስራ በትጋት ለማከናወን ወስኗል። 2.3 ስራ አስፈጻሚ ኮሚቴው መጪውን ሀገራዊ ምርጫ አስመልክቶ ባደረገው ግምገማ አገሪቱ ውስጥ አስተማማኝ ሰላምና መረጋጋት ባለመኖሩ የሀገሪቱ መንግስት በሁሉም የሀገሪቱ ክፍል ህግና ስርዓትን በብቃት ለማስከበር ባለመቻሉ የሀገሪቱ መንግስት የለውጥ ሂደቱን ውጤታማ ሊያደርጉ የሚችሉና ከመጪው ምርጫ በፊት መከናወን የሚገባቸው ከብሔራዊ መግባባት ጋር በተያያዙ በርካታ ስራዎች በብቃት ስላልተሰሩ ለገባንበት ፖለቲካዊ ቀውስ መሰረታዊ ምክንያት የሆኑ መዋቅራዊ ችግሮች ማለትም ህገ መንግስቱና የሀገሪቱ አስተዳደራዊ አከላለል መዋቅራዊ መፍትሄ ገና ስላላገኙ የኢትዮጵያ ብሔራዊ ምርጫ ቦርድ በአገሪቱ ነጻና ፍትሃዊ ምርጫ ለማካሄድ በሚያስችል ዝግጁነት ላይ ስላልሆነ ምርጫው እነዚህን ተግባራት በአግባቡ ለማከናወን ለሚያስችል ጊዜ መራዘም እንዳለበት አምኖበታል። በአሁኑ ወቅት ምርጫው በህግ በተቀመጠው ጊዜ መካሄድ አለበት በማለት ግፊት እያደረጉ ያሉ ጥቂት የፖለቲካ ኃይሎች ይህንን ለማድረግ ያስገደዳቸው ምክንያት የህግ መከበር ተቆርቋሪነት ሳይሆን የአንድነት ኃይሉ በተዳከመበት በዚህ ወቅት አዲስ የትብብር ግንባር በመፍጠር ምርጫን አሸንፈው ለስልጣን የሚበቁበት የተሻለ እድል እንደሚኖር ስለገመቱ እንደሆነ ስራ አስፈጻሚው ተገንዝቧል። በዚህ የሀገር ህልውና እጅግ አሳሳቢ አደጋ ውስጥ በገባበት ሁኔታ የሀገርን ሳይሆን የቡድንን የስልጣን ጥቅም በማስቀደም አገርን ወደ ሁለንተናዊ ቀውስ ሊያስገባ የሚችል ምርጫ እንዲካሄድ ግፊት ማድረግ ኃላፊነት ከሚሰማው ኃይል የማይጠበቅና በማንኛውም መመዘኛ ተቀባይነት የሌለው አመለካከት ነው። የኢፌዴሪ የህዝብ ተወካዮች ምክር ቤትም አገራዊ ምርጫ በዚህ ወቅት ማካሄድ ሊያስከትል የሚችለውን አገራዊ አደጋ ተገንዝቦ በጉዳዩ ላይ ከወዲሁ ሊወያይና መፍትሄ ሊያስቀምጥ ይገባል። በእኛ እምነት ከምርጫው በፊት ሊከናወኑና የለውጥ ሂደቱን በዘላቂነት ውጤታማ ለማድረግ የሚያስችሉ ተግባራት በዝርዝር ታውቀው ተግባራቱም ተገቢ የትግበራ ቅድመ ተከተል ተቀምጦላቸው ሊያስፈጽማቸው የሚችል አገራዊ የለውጥ ኮሚሽን ተቋቁሞ የለውጥ ሂደቱ በአዲስ የለውጥ ክፍሎተ ካርታ እንዲመራ ማድረግ ያስፈልጋል። የለውጥ ሂደቱ አሁን በተያያዘው መንገድ የሚቀጥል ከሆነ ግን ለውጡ ከክሽፈት የሚድንበት እድል ይኖራል ብለን ለማመን እንቸገራለን። ሆኖም እነዚህ አገራዊ ኃላፊነት የማይሰማቸው የኮንፌዴሬሽን ኃይሎች በሆነ ምክንያት አሸናፊ ሆነው ምርጫው የሚካሄድ ከሆነ ግን ኢዴፓ የሁልጊዜም ተሳትፎ መርሁን መሰረት በማድረግ በምርጫው አቅሙና ሁኔታው በፈቀደ መጠን ተሳታፊ ይሆናል። ባለፉት ዓመታት በቀጠመው የህልውና ፈተና ምክንያት ኢዴፓ ምንም አይነት ድርጅታዊ ስራ ሳይሰራ በመቆየቱና ለመጪው ምርጫ የቀረው ጊዜም በጣም አጭር በመሆኑ በዚህ አጭር ጊዜ ውስጥ በመላ አገሪቱ በቂ የምርጫ ተሳትፎ ሊያደርግ እንደማይችል ይገነዘባል። ስለሆነም በመጪው ምርጫ ዋናው ትኩረቱን አዲስ አበባ ከተማ ላይ በማድረግ በ1997 ዓ.ም እንዳደረገው ሁሉ የአዲስ አበባ ምክር ቤትን በድጋሚ በምርጫ አሸንፎ ለመረከብ የሚያስችለውን ዝግጅት ለማድረግ ወስኗል። ይህንን ዓላማውንም በአዲስ አበባ ህዝብ ድጋፍና ትብብር በቀላሉ እውን ማድረግ እንደሚችል ጥርጥር የለውም። 3. የኢዴፓ ሰባተኛ ድርጅታዊ ጠቅላላ ጉባኤ አዘጋጅ ኮሚቴም የራሱን የመጀመሪያ ስብሰባ በማካሄድ የሚከተለውን አቋም ወስዷል። ይህ ሰባተኛው ድርጅታዊ ጠቅላላ ጉባኤ ፓርቲው በከፍተኛ ሁኔታ በተዳከመበት ወቅት የሚካሄድ በመሆኑ ልዩ ትኩረት ሊሰጠውና በቂ ዝግጅት ሊደረግበት የሚገባ ጉባኤ እንደሆነ አምኖበታል። ፓርቲው በዚህ ጉባኤ የፖለቲካ ፕሮግራሙንና የመተዳደሪያ ደንቡን እንደገና መፈተሽና ማሻሻያ ስለሚገባው ከመጪው መስከረም ወር ጀምሮ የማሻሻያ ሀሳብ ግብዓት የሚገኝባቸው የውስጥ ፓርቲ የውይይት መድረኮች በተከታታይ አካሂዶ ጠቃሚ ምክረ ሀሳቦች የሚገኝባቸውን ህዝባዊ የውይይት መድረኮች በተለያዩ የሀገሪቱ ከተሞች አካሂዶ በተጨማሪም ፓርቲው ህብረ ብሔራዊ የሆነ ጠንካራ አመራር እንዲኖረው የሚያስችሉ በቂ ዝግጅቶችን ካደረገ በኋላ በጥቂት ወራት ውስጥ ጠቅላላ ጉባኤውን ለመጥራት ወስኗል። በመጨረሻም በአሁኑ ወቅት በሀገራችን የፖለቲካ የኃይል አሰላለፍ በቂ ውክልናና ተቆርቋሪነት ያጣውን ኢትዮጵያዊ ማንነትና ምክንያታዊ የፖለቲካ አመለካከት ከጊዜያዊ የመደፈቅ አደጋ ወጥቶ ጥቅሙንና ፍላጎቱን በዘላቂነት ወደ ማስጠበቅ ደረጃ እንዲሸጋገር የምትፈልጉ ዜጎች ሁሉ ሁለንተናዊ ድጋፋችሁ እንዳይለየን በዚህ አጋጣሚ በአክብሮት እንጠይቃለን።
የዴፓ ስራ አስፈጻሚ ኮሚቴና የፓርቲው ሰባተኛ ጠቅላላ ጉባኤ አዘጋጅ ኮሚቴ ነሐሴ 15 ቀን 2011 ዓ.ም አዲስ አበባ አመሰግናለሁ።